በሰሜን አሜሪካ ተተኪ ካህናትን በበቂ ሁኔታ የማፍራት ሂደት ተጠናክሮ መቀጠል እንደሚገባ ብፁ አቡነ ጴጥሮስ ዶክተር ገለጹ ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከኢቲአርት ሚዲያ የዕለቱ ዜና ወደ እናንተ አደርሳለሁ ሰኔት ካሳሁን ነኝ ቆዩ ዛሬ በዚህ ችለት ነሐሴ 24 አባታችን ተክለ ሃይማኖት የረፍት በዓላቸው ነው ለዝርዝሩ ዲያቆና ቤኒዛር ነሐሴ 24 በዚህ ችለት ታላቁ የከበረ አዲስ አዋርያ የትሩፋት መምህር የሆነ አባታችን አቡነ ተክለ ሃይማኖት ባለ እረፍቱ ነው የዚህ ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም ደግሞ እግዚአብሔር ይበላል እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩ ከአይናት ከወገኖቻቸው የሆኑ ናቸው እግዚአብሔር መካን ስለነበረች ልጅን ይሰጣት ዘንድ ወደ እግዚአብሔር እያዘኑ ይጸልዩ ነበር በዚህ ነገር ላይ ያሉ የዳሞት ገዢ መቶሎሚን ሳይጣን አነሳሳው የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶችም በየተራቸው ሚስቶቻቸው ሰዎቻቸውን ይሰጡታል ከማረከውም ደም ግባት ያላቸውን ሴቶች ያገኝ እንደሆነ ቁባቶች ያደርጋቸዋል በዚያ ሞራት ወደ ደብረ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ ከርሳቸውም የሚበዙትን ማረከ ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሼ አንድም ወታደር ተከተለው እርሱም ወደ ባሄር ተወርሮ ገባ በእግዚአብሔርም ፈቃድ በባሄር ውስጥ ተሸሸገ ሚስቱ እግዚአብሔርያንም ወታደሮች ማረኳት ወደ መቶሎሚ አደረሷት ባያትም ጊዜ ውበቷንና ለሃይዋን አደነቀ በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸልማት አስጌጣትም የጋብቻ ስርዓትንም ማዘጋጀት ጀመረ ለሰርጉም እንዲሰበሰቡ መኳንንቶቹ ሰዎችን ሁሉ ላከ ይህን በሰማች ጊዜ ከአራማዊ ጋር አንድ ከመሆን ያድናት ዘንድ በብዙ ልቅሶ ወደ እግዚአብሔር ጸሎትን አደረገች ያን ጊዜም የመላይክ አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት ሀገር ወደ ምድረ ዘረሬ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ በኩል አቆማት ባሏ ጸጋ ዛብም ከማይጠንት ጋር በወጣ ጊዜ እንደተሸለመች ቁማያት አድንቆ በልቡ ሴት ምንድናት ወደዚህ ስማና መጣት አለ የማይጠንቱንም ስራ ጨርሶ ወጣ በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአብሔር እንደሆነች አገኛት እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላት ነገረችው ከዚህ በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው የዜናው መስማት በአለም ሁሉ የሚያደርስ የተባረከ ልጅ ወልዱ ዘንድ እንዳላቸው ነገራቸው አበሰራቸው ከጥቂት ቀኖች በኋላ ይህ ቅዱስ ተጸንሶ በታይሳስ ወር 24 ተወለደ በጸጋዝ ዛብና በእግዚአብሔር ቤታቸው ታላቅ ደስታ ሆነ ከዘመዶቻቸውና ከግሮቤቶቻቸውም ጋር ደስ አላቸው ደስም ተሰኙ ለክርስትና ጥምቀትን ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት፣ ህፃኑ ማደገ ድንቅት እያደረገ፣ እውቀትንና ኃይልንም ተመልቶ በመንፈስ ቅዱስ እና ከዚህ በኋላ ዲቁና ይሾመ ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት በዚያም ዘመን በዛጌ መንግስት የስክንድሪያ ሊቀ ጳጳስ አባብንያም ነበር ወደ ጳጳሱም ባደረሱት ጊዜ ይ ልጅ የተመረጠ ቃ ይሆናል ተብሎ ትንቢት ተነገረለት የዲቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው ወዳጄ አትፍራ እንግዲህ ኃጢአተኞችን ነፍስ ወደ ህይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አቶንም ስምህም ተክለ ሃይማኖት ይሁን እንደ ኤርሚያስ እና እንደ አጥማቂ ዮሐንስ እኔ ከእናተማ የጸን መርጫ ሙታንና እነሆ በሽተኞችን ተፈውዝ ዘንድ ሙታንንም ታስነሳ ዘንድ ረኩሳን አጋንንትንም ከሁሉ ቦታ ታሳዳቸዋለህ አለ ወደ ቤቱን በተመለሰ ጊዜ ገንዘብን ሁሉ ለድሆችና ለምስኪኖች በተነ አለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ ምርኩዙን ይዞ በሌሊት ወጣ ከዚህ በኋላ ወደ ጳጳስ ሄዶ የቅስና ሹመት ተቀብሎ ለሸዋ አገር ሁሉ ወንጌልን መስበክ ጀመረ 12030ቶ ነፍስ ያህል አጠመቀ ለጣዖት የሚሰውበትን ሁሉ ሻረ በውስጡ የሚኖሩ አጋነንትን እስከ ሸሹ ድረስ አጸዶቻቸውን ሁሉ ቆረጠ ሁለተኛም ወደ ዳሞት ምድር ሄዶ ብዙ ማርተኞችንና አስማተኞችን ጠንቋዮችን አሳመነ ከሃዲ መቶሎሚ ብዙ ወራት ተቃወመው በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው እርሱ ግን በደህና ይመለሳል ደግሞ ሊወጋው ጦር ወረወረ ጦሩም ተመልሶ እጁን ወግቶ ተጠመጠመበት በተሰቃየም ጊዜ አባታችንን ለመነው እርሱም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አሳምኖ አዳ ነው የተጠመጠመበትንም ጦር ፈታለትና ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው ከዚህ በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ታምራትን አይተው የአገር ሰዎች ሁሉ ከንጉሶቻቸው ጋር አምኑም የክርስትና ጥምቀትንም አጠመቃቸው ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው በቀናች ሃይማኖትም አጸናቸው ከዚህም ሁሉ ጋር በጾም በጸሎት በስግደት ጊዜ። ያለማቋረጥ ተጠምዶ ይተጋ ነበር ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህንነት ያስተምራቸዋልና የክብር ባለቤት የሆነ ጌታችን ኢየሱስን በማመን ያጸናቸዋል ከዚህ በኋላ በኤልያስ ረገላ ተቀምጦ ወደ አማራ ሀገር ሄደ በገርል ተጠምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል ባንዲት ቀን ድርሶ በዚያ እንደ ባሪያ ሲያገለግል ኖረ በአንድነት የሚኖሩ መነኮሳትንም ያገለግላቸው ነበር የሞተውንም እስከ ማስነሳት ድረስ ከደያቸው የፈውሳቸው ነበር በዚያም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዋ የእግዚአብሔር መልአክ እንዳዘዘው ሄዶ ከእነርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ ከዚያም ወደ ደብረ ዳሞ ሄዶ አረጋዊ አራተኛ ከሆነ ካባ ዮሐኒ ዘንድ ቆብን አስኬማን ተቀበለ ሁለተኛ ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቀ አቱ ቡራኬን ተቀበለ በዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው በወግዳ በረሃም በአንድነት ኖሩ ከዚያም ግራሪያ ወደሚባል አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ በቀንም በሌሊትም ከዚያ አይወጣም ነበር ከጥቂት ቅጠልም በቀረህልን አይቀምስም መጠጡም ጥቂት ውሃ ነበር ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኩሳቶች ሆኑ በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ እርስ በርሳቸውም አይተዋወቁም እነርሱም እንደ ህፃናት ናቸው በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም በዚህ በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ ይህንንም ማድረጉ በመደገፍና በመተኛት እንዳያርፍ ነው በዚያም እግሩ በቅልጥም ውስጥ ሲሰበር ሰባት አመት ቆመ በዚያም ሞራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ ከዚያ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት ሁሉም ሰማይታትና ጻድቃን የጳጳሳት አለቆች የመላይክት አለቆችም ከሰራዊቶቻቸው ጋር አሉ መድኃኒታችንም እንዲህ አለው ወዳጀ ሆይ አንተ በመከራዬ መሰልከኝ እኔም በመንግስቴ ከኔ ጋር እንድትመስለኝ አደርግሃለሁ አለው እነሆ የዚህ ዓለም ድካም። ተፈጸመልህ በእኔ ዘንድም የመቀበለው ሆነ ከእንግዲህ መንግሥተ ሰማያትን ትወርስ ዘንድ ና አለው እነሆ ስምህን ለሚጠራ መታሰቢያህን ለሚያደርግ ገድልህን ለሚጽፍ ለሚያነበውና ለሚሰማውን ቤተ ለሚሰራ በስምህ መባ ለሚሰጥ ለድሆችም በስምህ ለሚመጸውት በመታሰቢያህም ቀን ለሚቆርብ ስላንተ በጎ ስራ ለሚሰራ ሁሉ እኔ እስከ አስር ትውልድ እምርልሃለሁ አባታችንም እጅግ ደስ አለው ለጌታችንም ሰገደ ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት ከዚህ በኋላ አባታችን በንዳድ በሽታ ታሞ እድሜው 99 ዓመት ከ8 ወር ከአንድ ቀን ሆኖት በለመለመ እርጅና አረፈ በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት ለእግዚአብሔር ምስጋና ይሁን እኛንም በጻድቁ ጸሎት ማለን ሀገራችን ኢትዮጵያ ንጽኑ ሰላም ያደርግልን አጥራራ ቤተክርስቲያን ያስታግስልን ለሁላችንም ሰላምና ፍቅሩን ያድለን ለዘላለሙ አሚን። በሰሜን አሜሪካ ተተኪ ካህናትን በበቂ ሁኔታ የማፍራት ሂደት ተጠናክሮ መቀጠል እንደሚገባ ብፁ አቡነ ጴጥሮስ ዶክተር ገለጹ ተጨማሪ አለ ብፁ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክን አካባቢ ሀገረ ስብከት ሊቀ በሰሜን አሜሪካ በሲራኪዎስ ከተማ በምትገኘው የገነተ ደናግል ቅድስ ታርሴማ ወክርስቶስ ሰምራ ገዳም ተገኝተው በገዳሙ የአብነት ትምህርታቸውን ሲከታተሉ ለቆዩ አራት ተማሪዎች የድቁና ማዕረግ በመስጠት አባታዊ መመሪያን አስተላልፈዋል ገዳሙ በ204 ዓ ም በስርዓተ ቤተ ክርስቲያን በተገደመ ና በሰሜን አሜሪካን ዘርፈ ብዙ አገልግሎት እየተሰጠ ያለ የኢትዮጵያ ኦርቶዶክስ ተዋዶ ቤተ የመጀመሪያው ገዳም ነው ገዳሙ በሰሜን አሜሪካ የሚገኙ ምዕመናንን ካህናትና ትውልድ ኢትዮጵያንን ወጣቶች ሰፊ መንፈሳዊ አገልግሎት የሚያገኙበትና በታመሙና በተጨነቁ ጊዜ ወደ ገዳሙ በመጓዝና ስወይም በመያዝ እግዚአብሔርን በመማፀም መንፈሳዊ ፋውስን ከእግዚአብሔር የሚቀበሉ ቅዱስ ስፍራ ነው ህጻናትና ወጣቶችን በገዳሙ አድገውና የቤተክርስቲያንን የአብነት ትምህርቶች ተምረው ለነጓ ቤተክርስቲያን ተተኪ አገልጋዮች የሚሆኑበት እድልም ተፈጥሯል በማህበራዊ ዘርፍም በልዩ ልዩ ምክንያቶች መግባባት የተሳናቸውና የተጋጩ ምእመናንም በሽምግልና ችግሮቻቸውን የሚፈቱበት ሁኔታም በገዳሙ ተመሻሽቶ ውጤታማ ስራ እየተሰራ ይገኛል ገዳሙ የሰሜን አሜሪካ ስልጣን የሚፈጥርባቸውን በጎ ያልሆኑ ተጽኖችን ተቋቁሞ ከፖለቲካና ዘረኝነት አስተሳሰብ በጸዳ መልኩ አገልግሎትን በመፈጸም ረገድ የሚያደርገውን እንቅስቃሴም የሚመሰገን ና በሌሎች የሀገሪቱ ግዛቶችም ሊለመድ የሚገባ በጎ ተግባር ነው እያሉ በገደሞ መንፈሳዊ አገልግሎት ያገኙ በርካታ መመናንም ሀሳባቸውን ሲገልጹ ቆይቷል በዚሁ ገዳም አስተባባሪነት የአብነት ትምህርታቸውን ተከታትለው ለአገልግሎት ለተዘጋጁ ተማሪዎች የሲመተ ድቁና ከተመረጡበት ቀን ጀምሮ እስከሚሾሙበት ጊዜ ድረስም በኪደንና በቅዳሴ ጸሎት ላይ ስማቸው እየተጠራ ይጸልይላቸዋል ከመሾማቸውም አስቀድሞ ለዲያቆናቱ አስፈላጊ በሆኑ ጉዳዩ ዙሪያ ስልጠና ይሰጣቸዋል ሹመቱ ከተፈጸመላቸው በኋላም በመመናን ፊት ቃል ይገባሉ በ 2015 ዓ ም የደብረ ታቦር በዓል ላይ የተገኙት ብፁ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ ና የኒውዮርክ ና አካባቢው ሀገረ ስብከት ሊቀጳጳስ ከፍ ሲል በተገለጸው መልኩ ስርዓት አዲቁንና ለመቀበል የተዘጋጁ አራት ተማሪዎች የድቁና ማረግ ሰጥተዋል ከዲያቆናቱ መካከልም የቤተ የአብነት ትምህርት የሚገባ የተማሩና ወደ መዘምርነት የተቃረቡ ቅዳሴ ሰአታት በስርዓተ ማህሌት መሳተፍ እንዲሁም ቅኔ መመራትን የቻሉ ተማሪዎች ይገኙበታል ከዚህም በተጨማሪ ሁሉም ዲያቆናት በወጣላቸው መራ ግብር መሰረት በእንግሊዝኛ ቋንቋ ይሰብካሉ ይህን አገልግሎት የተመለከቱት ብፁ ዶክተር አቡነ ጴጥሮስም ገዳሙ ሊጠናከር ሊስፋፋና ተገቢው ድጋፍ ሁሉ ሊደረግለት እንደሚገባ የገለጹ ሲሆን በሰሜን አሜሪካን ተተኪ አገልጋይ መሆን የሚችሉ ዘመኑን የዋጁና ሳይፍ በክሌ የሆኑ አገልጋዮችን የማፍራቱን ሂደትንም አጠናክሮ እንዲቀጥል እንዲቀጥል አደራ በማለት አባታዊ መልእክታቸውን አስተላልፈዋል የሰንበት ትምህርት ቤቶች አንድነት የመጀመሪያው የ12ኛ ክፍል ፈተና ሰጠ ለዝርዝሩ ሳራ ወንዶሰን በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የሰንበት ትምህርት ቤቶች አንድነት በአዲሱ ስርዓተ ትምህርት ያስተማራቸውን 2 ኛ ክፍል ተማሪዎችን አስፈትኗል ተቋሙ በዚህ ዓመት የተጀመረውን አዲሱን ስርዓተ ትምህርትን ሲያስተምራቸው ከነበሩ ተማሪዎች መካከል ከአምስት አጥቢያ የተውጣጡ 157 19ኛ ክፍል ተማሪዎች ሊፈተኑ እንደቻሉ የሰንበት ትምህርት ቤቶች አንድነት ጽፈት ቤት አስተባባሪ የሆኑት አቶ ያሬድ ዮናስ ገልጸዋል አስተባባሪው ባደረጉት ገለጻ መሰረት ተማሪዎቹ በሁለት ምድብ ተከፍለው በሰባሰ ብርሃን ቅዱስ ጳውሎስ ና ደብረ ሰላም ቤተ ክርስቲያን ማዕከላት ከተማሩት ሰባት የትምህርት አይነት የመጽሐፍ ቅዱስ ጥናት የፍልስፍና ትምህርት ልሳነ ግዝ ና ስርዓተ ቤተ አራቱን ትምህርቶች መፈተናቸውን ነው ያሳወቁት አያይዘውም በቀጣይ 2016 ዓ ከአሁኑ በተሻለ ቁጥርና ጥራት እንዲሰራ በአሁኑ የታየው ክፍተ ችን በማስተካከል ና ሌሎች ሀገረ ስብከቶችን በማካተት በተለያዩ አጥቢያዎች ያሉ የሰንበት ተማሪዎች የያዘ በስፋት የሚሰጥ ትምህርት ና ፈተና ለመስጠት እንደሚሰሩ ነው የገለጸው ከ ክፍል ቀጥሎ ያለው ሂደት ምን አይነት እንደሆነ የሰንበት ትምህርት ቤቶች አንድነት እየሰራበት እንደሚገኝ ገልጸው የ 12 ክፍል ተፈታኝ ተማሪዎች መሰረታዊ የሚባለውን የቤተ ክርስቲያን ትምህርት በመሰረታዊነት የተማሩ ሲሆን በሰንበት ትምህርት ቤት እንዲሁም በአንዳንድ ተቋማት ላይ ብቁ ሆኖ በመማር በማስተማር በመምራት ና በማስተባበር ቤተክርስቲያንና ራሳቸውን ማገዝ ላሉ ነው ያሉ ሲል ተዋዶ ሚዲያ ዘግቧል የግብፅ ኦርቶዶክስ ቤተክርስቲያን ሁለተኛ የካህናትና የቤተሰቦቻቸውን ሴሚናር ቅዱስ ፓትሪያሊኩ በተገኙበት ተካሄደ በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በትላንትና ሁለት ብዙ ቅዱስ አቡነ ታዋትሮስ ዳግማዊ በተገኙበት በእስክንድሪያዊ ካይናት ሴሚናር ተካሂዷል ሴሚናሩ የተካሄደው በዛፍራና ክፍለ ሀገር በሚገኘው በቅዱስ አባ ጳውል ገዳም ሲሆን በተካሄደው ጉባኤ ላይ ቅዱስነታቸው ትምህርተ ወንጌል መስጠታቸውም ተገልጿል በዛሬ ሁለት ማለዳ ላይ ቅዱስነታቸው ከሲሚናሩ ተሳታፊዎች ጋር የቅዳሴውን ስነስርዓትም አብሮ አሳልፈዋል በንግግራቸው ማጠቃለያ ላይ ቅዱስነታቸው ከታዳሚው ለቀረበላቸው ጥያቄ ምላሽ ሰጥተዋል ቅዱስነታቸው ለካህናት ልጆች ንግግር ያደረጉ ሲሆን በንግግራቸው መጻሕፍትን የማንበብ ጥቅምና የሞባይል ስልክ ጉዳት ላይ ያተኮረ ንግግርም አድርገዋል በስብሰባው ላይ ከቅዱስነታቸው በተጨማሪ በርካታ ብጿል ሊቃና ተገኝተዋል ሲል ተዋህዶ ሚዲያ በፌስቡክ ገጹ አስነብቧል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰሜን ሸዋ ሰላሌ ሀገረ ስብከት የሰማት ጻድቅ አቡነ ጴጥሮስ ህንጻ ቤተ ክርስቲያን ግንባታ የመሰረተ ድንጋይ በፍቼ ከተማ በብፅ አቡነ ቆስጦስ ተባርኮ ተቀመጠ ለዝርዝሩ ሰራውንዶ ሰን በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በሰሜን ሸዋ ሰላሌ ሀገረ ስብከት የሰማቱ ቅዱስ አቡነ ጴጥሮስ ህንጻ ቤተ ክርስቲያን ግንባታ የመሰረት ድንጋይ ነሀሴ 1 ዓም በፍቼ ከተማ በብፁ አቡነ ቀውስጦስ ተባርኮ ተቀመጠ ሰማቱ ብፁ አቡነ ጴጥሮስ ቀዳማዊ ግንቦት 18 1921 ዓም በእስክንድሪያ መንበረ ማርቆስ ቤተ ክርስቲያን ማረገ ብጵስናን ተቀበሉ ከአመታት በኋላ ላም አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዌ አስሩ ለአቡነ ኢየሱስ ሞሃ ተብለው መንዝና ሁሉ ሀገረ ስብከት ተሾሙ ብጹ አቡነ ጴጥሮስ ሐምሌ 22 ቀን 1928 ተይዘው ወደ ግራዚያን ቀርበው ወደ ችሎቱም ሲቀርቡ እንዲህም አሉ አቡነ ቄርሎስ ግብፃዊ ናቸው ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም እኔ ግን ኢትዮጵያዊ ነኝ ሀላፊነቴም ያለብኝ የቤተ ክርስቲያን አባት ነኝ ስለዚህም ስለ ሀገሬና ስለ ቤተ ክርስቲያን ከዚህም በቀር እናንተ ችሎት የማቀርበው ነገር የለኝም ለፈጣሪ ብቻ የምናገረውን እናገራሉ ያሉ ድንቅ አባት ናቸው በወቅቱ የነበረው ባለታሪክ አቡነ ጴጥሮስ ይገደሉ እዚያው ነበርኩ ጴጥሮስ ረጅምና ብሩ ገጽታ ያላቸው ሰው ናቸው ጥቁር ካባ ለብሰው ነበር በጉዞ ምክንያት ልብሳቸው ሁሉ በጭቃ ተበላሽተዋል የሆቴሉ ቤት ባለቤት ግሪካዊ ማራስኮ የአቡንን ንግግር ለጋዜጠኞች ያስተረጉም ነበር አቡንን በሚገባ የመከላከል ሀሳባቸውን ሰጡ የሞት ፍርዱን በተፈረደባቸው ጊዜ በጸጥታ አዳመጡ በቀኝ እጃቸው በሰማያዊ ጨርቅ የተሸፈነ መስቀል ይዘዋል የሞት ፍርድ ከተፈረደ በኋላም ኢጣሊያኖች የመግደያውን ስፍራ ለማዘጋጀት ወደ ገበያ ሄዱ ቦታው ተዘጋጅቶ ሲያልቅም አቡነ ጴጥሮስ ወደዚያው ተወሰዱ እርሳቸው ፊታቸውን ወደተሰበሰበው ሰው አዙረው ቆሙ በህዝቡና በአቡነ ጴጥሮስ መካከል ለኢጣሊያ አደሩ የአገር ተወላጆች ባንዳዎች ቆመው ህዝቡን እንዳይ ጠጋቸው ይከለክሏቸዋል አቡነ ጴጥሮስ ሰዓታቸውን አውጥተው አዩ ወዲያውኑ አጠገባቸው ያለው የኢጣሊ ወታደር ለመቀመጥ እንዲፈቅድላቸው ጠየቁ ወዲያው ግን ቀና ብለው ወደ ተቀመጠው ጋዜጠኞች መኳንቶች ካዩ በኋላ የመቀጠል ጥያቄያቸውን ትተው ቀጥ ብለው በመቆም ከፊታቸው ላሉ ገዳዮቻቸው ተመቻቹላቸው አቡነ ጴጥሮስ ረጋ ብለው ተራመዱ ከራሚኖኖችም ከመግዲያ ቦታ እስኪቆሙላቸው ጠበቁ ከቦታው ሲደርሱ አንድ አስተርጓሚ ተጠግቷቸው አይኖ እንዲሸፈን ይፈልጋሉ ሲል ጠየቃቸው እሳቸውም የእናንተ ጉዳይ ነው እንደ እንደ ፈቀዳቸው አድርጉ ለእኔ ማንኛውም ቢሆን ስሜት አይሰጠኝም ሲሉ መለሱለት ከዚህ በኋላ አራቱን ማዛን በመስቀላቸው ባረኩ በህዝቡ ፊት እንደ ቆሙ እንዲያሉ ፋሽሽቶች የሀገራችን አርበኞች ሽፍታ ቢሉ እውነት እንዳይመስላችሁ ሽፍታ ማለት ያለ ሀገሩ መጥቶ የሰውን ሀገር የሚወር ይህ በመካከላችን የሚገኘው አረመኔው የጣሊ ፋሽሽት ነው የኢትዮጵያ ህዝብ እንዳይ እንዳይገዛ ውግዝ ነው የኢትዮጵያ መሬት እንዳትቀበለው የተገዘተች ትን ሲሉ መልእክታቸውን አስተላለፉ በመጨረሻም አቡነ ጴጥሮስ ፊታቸውን ወደ ግድግዳው እንዲያዞሩ ተደረገ እርሳቸውን ቀድሞ በመግደል ክብር የሚፈልግ ስምንት ካራሚኖች ከአቡነ ጴጥሮስ እርምጃ ያህል ርቀት በርከካሉ በአስተኳሹ ትእዛዝም የቶክስ ሩምታ ከፈቱባቸው አቡነ ጴጥሮስ ጀርባቸው በጥይት ተበሳሳ ከመሬት ወደቁ ወዲያው አንድ ኢጣሊ ካፒቴን ሀኪም መረመራቸውና ይህ ቄስ አልሞተን ብሎ ተናገረ በዚህን ጊዜ የካራሚኖቹ አለቃ ተጠግቶ ጭንቅላታቸውን በጥይት ደበደባቸው አረመናዊ የሆነው የፋሽስት መንግስት ቤተ ክርስቲያን ለማቃጠል ህዝበ ክርስቲያን ለመግደል ሃይማኖትን ለማጥፋት ታሪካችንን ለማበላሽ የመጣ ነው እንጂ በጎ ለመስራት እውነተኛ ፍርድ ለመስጠት ስላልመጣ ለዚህ ግፈኛ አትገዙ ስለ ውዳ ሀገራችሁ ስለ ቀና ሃይማኖታችሁ ተከላከሉ ነፃነታችሁን ከሚያረክስ ሙታችሁን ስማችሁ ቢቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ የኢትዮጵያ ህዝብ ለዚህ ጠላት እንዳይገዛ አውግዣለሁ የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን ብለው ከገዳያቸው አንዱ ፊቶን ለመሸፈን ይፈልጋሉ ሲላቸው ይህ ያንተ ስራ ነው ብለው ብጹነታቸው አሳፍረውታል ብጹነታቸው የተገደሉት መሀል አዲስ አበባ ዛሬ መታሰቢያ ውልታቸው ቆሞ በሚገኝበት አካባቢ ነው በዛሽ ለሊት በአዲስ አበባ ውስጥ በየቤቱ ለቅሶ ዋይታ ሆነ ትንሳኤ መጽሔት ቁጥር 58 1978 ዓ ም ደራሲና ጋዜጠኛ ጳውሎስ አቡነ ጴጥሮስ መጀመሪያ በእጃቸው ይዘውት የነበረውን መጽሐፍ ቅዱሳቸውን ተሳለሙት ቀጥለውም በያዙት መስቀል አማትበው ህዝቡን ባረኩ የብፁዕነታቸው ጥባት ለዛሬዎቹ ጳጳሳት ትምህርት ሊሆን ይገባል የብፁዕነታቸው በረከት ይደርብን አሚን የእለቱ ዜና ይህን ይመስል ነበረ የኢትአርት ፕሮግራሞችን ከዩትዩብ ባሻገር በኢንስታግራም በፌስቡክ በቲክቶክ እንዲሁም በተለያዩ የድረገጾቻችን ማግኘት ይችላሉ መልካም ጊዜ